ቢልቷ ቶቲት አዝናኝ እና አስተማሪ ጥያቄ ቻናል። የሀገራችንን አርቲስቶች ምን ያክል እናውቃቸዋለን? እነዚህን 20 አርቲስቶች በ10 ሰከንዶች ውስጥ መመለስ ይችላሉ? አዲስ ከሆናችሁ ቻናሉን ሰብስክራይብ ማድረግ አይርሱ። አሁን እንጀምር። ይህች አርቲስት ማናት? እመቤት ወልደ ገብርኤል። ይህ አርቲስት ማን ነው? ኤልያስ አደፍርስ። ይህ አርቲስት ማን ነው? ዮናስ ብርሃነማ። ይህች አርቲስት ማን ናት? መክሌት ገብረየስ። ይህ አርቲስት ማን ነው? ኪዮስ ኃይለ ስላሴ። ይህች አርቲስት ማን ናት? ያለዎትን አለማየሁ። ይህ አርቲስት ማን ነው? ዮናስ ቤታቸው። ይህች አርቲስት ማን ናት? ሴውሪ ኃይሌ። ይህ አርቲስት ማን ነው? ቢንያም ወርቁ። ይህች አርቲስት ማን ናት? ትዕግስት ገብረ ስላሴ። ይህች አርቲስት ማን ናት? ማርታ ጌታቸው። ይህች አርቲስት ማን ናት? ዳማይት ፀሐይ። ይህ አርቲስት ማን ነው? ኤኖክ በሃ። ይህ አርቲስት ማን ነው? ማማኔ። ይህች አርቲስት ማን ናት? መሳነት አይተንፍሱ። ይህ አርቲስት ማን ነው? ኡመር እንድሬስ። ይህ አርቲስት ማን ነው? ነብዩ እንድሬስ። ይህ አርቲስት ማን ነው? ፍቅሩ በቀለ። ይህ አርቲስት ማን ነው? ጌታሁን ታደሰ። ይህ አርቲስት ማን ነው? ኤኖክ ጌቱ። ሁሉንም በትክክል መልሰዋል? ስንት እንዳመጡ ኮሜንት ላይ ይጻፉልን። ቀጣይ የሚጫወቱትን ሲመርጡ ላይክ እና ሰብስክራይብ ማድረግዎትን ያረጋግጡ።